ይህን ሀሳብ ስንመለከት ጌታ ኢየሱስ እንድንለምን፣ እንድናንኳኳ፣ እንድንፈልግ በአንደኛ ደረጃ የመከረን መንፈሳዊ ነገርን እንጂ ስጋዊ ነገርን አይደለም። ሊገኙ የሚችሉ ሊሰጡ የሚችሉ ነገሮች አሉ እንጂ ከንቱን ተስፋ አልነበረም። ኢየሱስ ክርስቶስ እየተናገረ ያለው ፈልገህ ልታገኝ የምትችለው ነገር፣ አንኳኩተህ የሚከፈትልህ፣ ጠይቀህ የሚሰጥ መንፈሳዊ ነገር አለ፣ ፈልግ እሱን እያለ ነበር ያለው ጌታ ኢየሱስ። በተለይ ይሄን ነገር በደንብ ኤክስፕሌን ያደረገበት ስፍራ አለ። ሉቃስ 11 ከቁጥር 10 እስከ 13 ያለውን እስቲ አንብበው። ይህንን በደንብ አስረድቶታል። የሚለምን ሁሉ ይቀበላልና የሚፈልግ ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። አባት ከሆናችሁ ከእናንተ ከማንኛችሁም ልጁ እንጀራ ቢለምነው እርሱ ድንጋይ ይሰጠዋልን? አሳ ደግሞ ቢለምነውስ በአሳ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መንፈስ ቅዱስ ይሰጣል? ጌታ ይባርክ። አያችሁ፣ ስለመለመን፣ ስለማንኳኳት፣ ስለመፈለግ ተናግሮ ምን አይነት ልመና መለመን እንዳለብን እሱ ደግሞ ምን እንደሚሰጥ እዚህ ላይ በደንብ አድርጎ ኤክስፕሌን አድርጎታል። እዛ ማቴዎስ ላይ ምንድን ነው ያለው? እንዴት መልካምን ነገር አብልጦ አይሰጣችሁም ነው ያለው። እዚህ ላይ ግን መንፈስ ቅዱስን እንዴት አብልጦ አይሰጣቸውም ብሎ ነው የተናገረው። ኢየሱስ ክርስቶስ ከተናገረው ከዚህ ንግግር ውስጥ እግዚአብሔር ከሰጠ ሰማያዊው ስጦታ ነው የሚሰጥ፣ ጃኬት፣ ኮት፣ ምናምን፣ መኪና፣ ቤት። እሱን ሁሉ ኮተት ተሸክሞ ነው ሰለሞን መጨረሻ ላይ ከንቱ ነው ብሎ የሄደው። እግዚአብሔር ግን ከሰማይ የሚሰጥ ስጦታ፣ ሰው ሊሰጠው የማይችል ከሰማይ የሚመጣ መገለጥ፣ ፈውስ፣ ኃይል፣ መንፈስ ቅዱስ ቅባት፣ ወደፊት የሚያስኬድ ጉልበት የሚሆንን ነገር ነው የሚሰጥ። ስለዚህ እሱን አብልጣችሁ እሱን ለምኑ፣ ፈልጉ ሰማያዊውን ነገር። ጌታ ኢየሱስ ክርስቶስ ሐሳቡ ሰዎች መንፈሳዊ ወደሆነው ነገር ላይ ትኩረት እንዲያደርጉ፣ የተሻለውን ነገር ከእርሱ እንዲፈልጉ፣ ያንን የበለጠውን ነገር ከእርሱ እንዲለምኑ። ከዛስ ሌላኛውን ቅድም እንዳልኩት እንደ ቦኑስ ይጨመርልሃል። መልካምን ነገር ያደረገ ደሞዝ ስለሚያስፈልገው አይደለ እንዴ? የእግዚአብሔርን ስራ ከሰራ አንተ ከለፋ እንትን ካልክ ተው፣ እውነቴን ነው የምነግራቸው፣ እግዚአብሔር አምላክ በጥፊ ክሳት። ምንም አያጎድልብህም። በታማኝነት ከቆምንና ለእግዚአብሔር የምንቆም ከሆነ እግዚአብሔር ያውቃል፣ በደንብ ያውቃል። ጌታ ስሙ ይባረክ። እግዚአብሔር እንደ ቦኑስ ይጨምርልናል የምንፈልግ ከሆነ። በእርግጥ ጌታ ኢየሱስ መንፈሳዊ ነገር እንደተናገረ ለማረጋገጥ በደንብ አድርገን ማየት እንችላለን። የተጻፈውን ቃል ማየት ያስፈልገናል። ማርቆስ 11 ከ20 እስከ 25 ማለዳም ሲያልፉ በለሲቱ ከስሯ ደርቃ አዩ። ጴጥሮስ ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለ። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንድታገኙ እንዳገኛችሁት እመኑ ይሆንላችሁማል። እዚህ ጋር ምንድን ነው ያለው? አንድ ቀን ኢየሱስ ክርስቶስ ከሰማሪያ ወደ ኢየሩሳሌም ሲወርድ ታሪኩን ታውቃላችሁ። ራበውና አንዲት በለስ ነበረ ይችላል። ወራቱ በለስ ፍሬ የሚያፈራበት ጊዜ አልነበረም፣ ግን ሄደ። ይኸው 3 ዓመት ከሰማሪያ ኢየሩሳሌም፣ ከኢየሩሳሌም ሰማሪያ ይመላለስ ነበር ኢየሱስ ክርስቶስ። ሁልጊዜ ሲመላለስ ያችን በለስ ያያታል አይደለም። በለሷ ደግሞ ኢየሱስ ክርስቶስን ባየች ቁጥር ጎንበስ ትላለች። ንፋስም እያስጎነበሳት ይሆናል፣ ጎንበስ ትላለች። አች በለሳለች ዛሬም፣ አዎ ደግሞ ይመለሳል። አሁንም ንፋስ ያወዛውዛት ይሆናል፣ እምሰግድ ትመስላለች፣ ጎንበስ ትላለች። ምሳሌው ይገባቸዋል አይደለም እንዴ? ብዙ ጊዜ ኢየሱስ ክርስቶስ በጉባኤ መካከል ይመላለሳል፣ በግል ህይወታችን ውስጥ ይመላለሳል፣ በቤተሰብ ህይወት ውስጥ ይመላለሳል። ያያል፣ አምልኮ የሚመስል ነገር ያያል፣ ስግደት የሚመስል ነገር ያያል፣ ዝማሬ የሚመስል ነገር ያያል፣ ስብከት የሚመስል ነገር ያያል ያያል። 3 ዓመት አንድ ቀን ድንገት ዘዋልና የታለ ፍሬ? 3 ዓመት ስትሰግጂ ነበር። ኧረ ዛሬ እኮ በለስ ፍሬ የሚያፈራበት ጊዜ አይደለም። ኖ ኖ፣ እኔ ከመጣው እኔ ከፈለግኩ ፍሬ ማግኘት አለብኝ። የታለ ፍሬ? ለዘላለም ከአንቺ ፍሬ አይገኝ አለ። እሺ ከዚህ በላይ አልልም። እግዚአብሔር አምላክ እንውደድም እንጥላም የሰውን ህይወት ሁሉ ቼክ የሚያደርግበት ጊዜ አለ። 3 ዓመት 10 ዓመት 15 ዓመት ኢየሱስ ክርስቶስ እየዞረ ከህይወታችን ፍሬን የሚፈልግበት ጊዜ ይመጣል። ግን አንድ ቀን ድንገት መጥቶ ዛሬ ፍሬ ማግኘት አለብኝ ይላል።
ያን ግን ወዮልን ሶስት አመት አያያይ ሲመለስ ፍሬ የለም ለዘላለም ካንቺ ፍሬ አይገኝ አለ። ከዛ ተመልሰው ደሞ ማታ ሲሄዱ ጌታው ያቺ ረገምካት በለስ ደርቃለች አሉት። በጣም ትልቅ ነገር ነው ለነሱ አይደለም እንዴ? በጣም ትልቅ ነገር። ኢየሱስ ክርስቶስ ሲናገር ምንድነው ያለው? እውነት እውነት እላችኋለሁ አይደለም እንዴ? የስናፍጭ ቅንጣት ያህል እምነት ብትኖራችሁ ይሄንን ተራራ ተነቅለህ ወደ ባህር ተወርወር ብትለው እሱ ይሆንልሃል። ትልቅ ተራራ ገጽፎ እያለ ትልቅ ተራራ ቁጭ ብሎ እያለ እኛ ከተራራው ጀርባ ያቺ ትንሽ በለስ ፍሬ አፍርታ እንደሆነ ፍሬ እንፈልጋለን። የበለስ ፍሬ ነው እኛ የምንፈልገው አይደለም እንዴ? ተራራው ግን አለ። እምነት ካለ ከለመንክ ከጸለይክ ከጠየቅ ይሄንን ተራራ ነቅለ ወደ ባህር መወርወር ትችላለህ። በጸሎትና በእምነት ተራራውን ማፍረስ ትችላለህ፣ ማፈራረስ ትችላለህ። ያልተናደ ስንት ተራራ አለ ህይወታችን ውስጥ? ያልተናደ ስንት ተራራ አለ ቤተሰባችን ውስጥ? ያልተናደ ስንት ተራራ አለ ቤተ ክርስቲያን ውስጥ? ገዝፎ ቁጭ ያለ ተራራ፣ የማይነቃነቅ ተራራ የለም ቤተ ክርስቲያን ውስጥ? የለም ራሳችን ህይወት ውስጥ? የለም ቤተሰባችን ውስጥ? የለም ተራራ? ኢየሱስ ክርስቶስ እየተናገረ ያለው ይህንን ነው። ምንድን ነው ያስደነቀ? ስለ በለስ እነሱ ስለ አንድ በለስ መድረቅና ይናገራሉ። እምነት ቢኖርህ ይህን ተራራ ታፈርሰዋለህ። እንግዲህ እስራኤል ውስጥ ጌታ ኢየሱስ ክርስቶስ ያንን ትልልቅ የእስራኤልን ተራራ እያሳያቸው በምሳሌ ነው እየተናገራቸው ያለ። ይህን መደልደል ትችላለህ። ጥያቄ ምንድን ነው? እውነት እነኛን የደብረ ዘይትን ኮረብቶች ለማፈራረስ አይደለም ኢየሱስ እየተናገረ ያለው። እስራኤል ውስጥ ገዝፎ ያሉትን ትልልቅ ተራሮች ለመገልበጥ አይደለም ኢየሱስ ክርስቶስ እየተናገረ ያለው። ግን አሉ ተራሮች፣ ከፍታውን የያዙ ተራሮች አሉ፣ ትልልቅ ተራሮች አሉ። ምንድን ነው ከዛች በለስ መድረቅ እና መለምለም ኢየሱስ ክርስቶስ የሚጠቀመው? ምሳሌን ግን እየተወላቸው ነበረ ለደቀ መዛሙርቱ። ስለዚህ እግዚአብሔር በእርሱ ውስጥ በእነርሱ ውስጥ ሊያደርገው ያለው ብዙ ነገር እንዳለ ነበር እየነገራቸው ያለው። ብዙ ነገር በሕይወታችን ውስጥ እግዚአብሔር ሊሰራ ይፈልጋል። ወደ ብዙ ነገር ሊወስደን ይፈልጋል። አእምሮ ግን በምድራዊ ነገር ከተያዘ አእምሮ ግን በምድራዊ ሀሳብ ከተያዘ በጣም ከባድ ነገር ነው። ብዙ ጊዜ ሰው በስጋዊ ኑሮ እንኳን ለብዙ ነገር ጉድለት ምክንያት የሆነው ማለት ነው፣ ብዙ የስጋዊ ነገር እንኳን አለመሟላታቸው ምክንያት ቢገባን መንፈሳዊውን ነገር አለመጠየቃችንና የመንፈሳዊው ነገር ጥማት በሕይወታችን ውስጥ አለመኖሩ ነው። ማን እንዳለው? ኢየሱስ ክርስቶስ እንዳለው አይደለም እንዴ? ሰው እንዳልኳችሁ ያ የመንፈሳዊው ነገር ጥማት ሰው ህይወት ውስጥ ከሌለ ያ እግዚአብሔር እንደ ቦኑስ ሊጨምር ያለው በረከት ስጋዊ በረከት አይመጣም። አንዳንድ ጊዜ ሰው ለፍቶም ተግቶም ደክሞም እንኳን አቺቭ ሊያደርግ ያለውን ነገር ላያገኝ ይችላል። ያንን ያህል እንኳን ለፍቶም ደክሞም ማለት ነው። ለምን? ያ የመንፈሳዊው ጥያቄ መንፈሳዊው ልመና ውስጡ ህይወት ውስጥ ከሌለ ሰው ሊረዳው በሚችለው ቀለል ባለ ሁኔታ ነበረ ጌታ ኢየሱስ ክርስቶስ እያስተማረ ያለው። እንዴት አብልጦ መንፈስ ቅዱስን አይሰጣቸውም አለ አይደለም ያለው? እንዴት አብልጦ መንፈስ ቅዱስን አይሰጣቸውም አለ። መንፈስ ቅዱስን የለመነ የመንፈስ ቅዱስን ስጦታዎች ይቀበላል። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው። እግዚአብሔርን የለመነ የእግዚአብሔርን ስጦታዎች እግዚአብሔር ሊሰጥ ያለውን ስጦታዎች የእሱን ስጦታዎች ይቀበላል። እንግዲህ ስንት ነገር ቆጥረን እንደምንጨርስ አናውቅም። ስለ መንፈሳዊ ነገር እንቁጠር ብንል ስንት ነገር መቁጠር እንደምንችል አናውቅም። ግን ሰው ካለመለመኑ የተነሳ ተመልከቱ፣ መንፈሳዊውን ነገር ካለመለመኑ የተነሳ የራሳችን ሕይወት ደርቆ ቤታችን ደርቆ ቤተ ክርስቲያን ደርቆ እንኖራለን አይደለም እንዴ? ከዛ የተነሳ ተራሮች እንደተገተሩ አሉ፣ በየስፍራው ብዙ ነገሮች ምስቅልቅል እንዳሉ አሉ። አሁን ቤተ ክርስቲያን ደርቃለች፣ እየደረቀች ናት ያለችው። የራሳችን የብዙ ክርስቲያን ህይወት እየደረቀ ነው ያለው። የቤተሰብ ህይወት እየደረቀ ነው ያለው። ለምን? መጽሐፍ ቅዱስ እንደሚል የእግዚአብሔርን ያንን መንፈሳዊውን ስጦታዎች ከመንፈስ ቅዱስ የሆነውን ነገር ሰው ካለመጠየቁ የተነሳ ምን ስላለ? ተራራው ገዝፎ ስላለ፣ ሸፍኖት ስላለ፣ ከብዶ ስላለ። ሰው እኮ ራሱ ተራራ ነው። ተራራው ከተስማማን አብረን እንሆናል፣ ችግር የለም። አንድ ሰው አንድ ጊዜ የት እንደሰማው አላውቅም፣ ምን አለ እንዴ፣ ሰዎች አለ አንዳንድን ነገር እንደ ኖርማል ነገር ተለማምደውት ይኖራሉ አለ። በጣም አስደነገጠኝ። እንደ ኖርማል ነገር ያንን ነገር ተለማምደውት ይኖራሉ፣ በቃ ከዛ ውጭ ሌላ ህይወት ያለ አይመስላቸውም አለ። መንፈሳዊውን ነገር ከለመንን እግዚአብሔር በሚሰጠን ጸጋና መንፈስ ተራራውን የምናፈርስ ከሆነ አለ
ድርቀት የለም ለምላሜ ይመጣል ካለምላምናችን የተነሳ የዘጋ ስጦታዎች ጠፍተዋል ፈውስ የለም ትንቢት የለም ራይ የለም ህልም የለም ያሰት ነቢያት እንዳሸን ፈሉ ሰው የነሱን ዲስኩር ነው የሚሰማው ሰው የነሱን ዲስኩር እየሰማ ይወጣል ይገባል ፍጻሜ የለውም የማይፈጸም የማይጨበጥ ትንቢት መገለጥ ራይ ይዘንባል ከምን የተነሳ ሰው ካለመጸለዩ የተነሳ እግዚአብሔር አምላክ ይጠብቀን መንፈሳዊ ነገር ካለመለመናችንና ካለመጸለያችን የተነሳ ጨለማ ቤተክርስቲያን ውስጥ ገብቷል ዮሐንስ 14 12 እስከ 14 አብርሃም አንብብልን እስቲ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል ከዚያም የሚበልጥ ያደርጋል እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ በእኔ የሚያምን እኔ የማደርገውን ሥራ ደግሞ እርሱ ያደርጋል አለ ከዚያም የሚበልጥ ያደርጋል አለና ማናቸውም ነገር በስሜ ብትለምኑ እኔ አደርጋለሁ ምን ነበር ኢየሱስ ያደርገ የነበረው ምን ነበር ኢየሱስ ሲሰራ የነበረው እሱ የሚሰራውን አንተም ትሰራለህ እንደውም ከሱ የበለጠ ነገር መስራት ትችላለህ ምን ብታደርጉ በስሜ ብትለምኑ ምን ብትለምን ቀደም እንዳልኩት ሎተሪ ገስተኪስ ከተ ማናቸውም ነገር በስሜ ብትለምኑ ይሆንላችኋል ተብሎ ተጽፏል በጌታ በኢየሱስ ክርስቶስም የዛሬ ሎቶ አይደለም ቃሉ እንዲህ ተብሎ ተጽፏል ስላልን የእምነት ቃል ተናገርን ማለት አይደለም ለማኒፕሌሽን እየተጠቀምንበት ነው በቃል እንዲህ ተብሎ ተጽፏል አስቀድመን የእግዚአብሔርን መንግስትና ጽድቅ ሳንፈልግ ማለት ነው ቃሉ ለተጻፈለት ፐርፐስ ስንጠራው ስንጠቀምበት ነው ኃይልና ጉልበት የሚሆነው ለተጻፈበት ዓላማ ስንጠቀምበት ቃሉ ኃይል አለ ስለዚህ ምን ነበር ጌታ የሚሰራው ስራ እኔ ማደርገውን አለ ምን ነበር የሚሰራው ምን ነበር በመድር ላይ ሲያደርግ የነበረው እያንዳንዱ አንቅስቃሴ እያንዳንዱ ጉዞ የመንፈስ ቅዱስ እንቅስቃሴ የመንፈስ ቅዱስ ስራ ነበር የሚሰራው የሚጸልየው የሚለምነው ይሄን ነበር የሚለምነው የለምነውን አግኝቷል ሰርቷል ጌታ ኢየሱስ ክርስቶስ የእግዚአብሔር ቃል ሲናገር ለሊቱን ሙሉ ወደ ደብረ ዘይት ተራራ ላይ ይወጣና ሲለምን ሲጸልይ ያድረ ነበር ስለዚህ እኔ የምሰራውን ስራ መስራት የምትችለው በጸጋው ነው በማለት አይደለም በጸጋው ነው በማለት አይደለም ወይንም ሌሎችን ኢሚቴት በማድረግ በመኮረጅም አይደለም ቅዠት የሚመስል የስህተት አሰራሮችንም በመፍጠር አይደለም አይደለም ክርስቶስ የሰራውን አይነት ስራ የምንሰራው ወይንም አሁን ሰዎች ዛሬ እሱ ከሰራው የበለጠ እየሰሩና ያገለገሉ ያሉ የሚመስላቸው ሰዎች አሉ ቅዠት የሚመስሉ የስህተት አሰራሮችን በመፍጠር አይደለም ግን በመንደን ነው በመለመን ነው በመጸለይ ነው ለዚህ ማንንም ሰው በስሜ ማናቸውም ነገር ቢለምን የሰማይ አባቴ ያደርጋል አለ ቀደም እንዳልኳችሁ ኢየሱስ ክርስቶስ ያን ሁሉ ታምራት ሲሰራ የነበረው እየለመነ አባቱ እየሰጠው ያገኘ ነው ምንድነው ለሊት ሙሉ በብርድ ተራራ ላይ ይወጣ የሚያጸልየውና የሚያስለምነው ነገር ታውቃላችሁ ከተራራቆ ወረድ ሲል አጋንንት ጮህ ይላል እሱ ጸልዮ ወረድ ሲል ኃይል ተሞልቶ መንፈሳዊን ቅባት አግኝቶ ወረድ ሲል ሙታን ይነሳል አጋንንት ይወጣል ሪል የሆነ ታምራቶች ይሰሩ ነበር ዛሬ ማጂክ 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 ሆኗል ኢየሱስ ክርስቶስ ሂዝ ኖት ኤ ማጂሽን የእግዚአብሔር ልጅ ሆይ ልታስቀየ ለምን መጣ ጊዜያችን ሳይደርስ ውጣ ውጣ ሂድ ከየት መጣ ለሊት ሙሉ ሲጸልይ ያድራል ጌታ ስሙ ይባረክ ለምኑ ሰማያዊውን ነገር ለምኑ ለምኑ እስቲ ስለ ነፍሳት መዳን እንጸልይ እስቲ ስለ ነፍሳት መዳን እናንኳኳና ጌታ እንደማያደርግ እናየዋለን እስቲ እስቲ ስለ ለውጦች እንጸልይ ስለ ሪቫይቫል እስቲ እንጸልይ እጅ ለእጅ ተያይዘን እስቲ እንጩ እስቲ ሰማያትን ክፈት እግዚአብሔር ሆይ ተገለጥ ብለን እስቲ እንጸልይና እግዚአብሔር አለማድረጉን አለመስማቱ እናየዋለን እስቲ ስለ ታሰሩ ሰዎች ጸልይና አለመፈታታቸውን ታያለ ያመኑትንም እነዚህ ምልክቶች ከተሏቸዋል ያመኑትንም ሁሉ እስቲ እንጸልይና እንለምንና እነኚህ ጸጋ ስጦታዎች በእኛ ህይወት ውስጥ አለመስራታቸው እናያለን በእውነት በእግዚአብሔር ፊት ታማኝ ሆነን ያንን ነገር የምንጠይቀው ከሆነ በዚህ ዮሐንስ 15:7 ላይ ጌታ እንዲህ ብሏል እስቲ እሱን አንብብልን
በእኔ ብትኖሩ ቃሎቼን በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትፈልጉትን ሁሉ ለምኑ ይሆንላችሁማል። መጀመሪያ ግን ምን ያስፈልጋል? እኔ በእናንተ መኖር፣ የእናንተም በእኔ መኖር፣ የእኔ ቃላቶች ደግሞ በእናንተ ውስጥ መኖር ያስፈልጋል። ስለምን ልመና ነው ኢየሱስ ክርስቶስ እየተናገረ ያለው? ምን እንድንጠይቅ፣ ምን እንድንለምን ነው ጌታ ኢየሱስ እያስተማረ ያለው? ስለምንስ ፍሬ ነው እየተናገረ ያለው? ስለ ምድራዊ ኮተት ወይስ ስለ ሰማያዊ በረከት እየተናገረ ያለው? ስለምን ፍሬ ነው ኢየሱስ ክርስቶስ እየተናገረ ያለው? ሰው ዝም ብሎ ማለት ነው መንፈሳዊ ነገር በቃሉ ሳይኖር ማለት ነው ቃሉ በሰው ውስጥ ሳይኖር እግዚአብሔር በሱ ውስጥ ሳይኖር ሰውም ደግሞ በእግዚአብሔር ውስጥ ሳይኖር መንፈሳዊውን ነገር ከጠዋት እስከ ማታ ቢጸልይ ከእግዚአብሔር ምንም የማያገኝ ከንቱ ለማኝ ነው የሚባለው። እሱ ታውቃላችሁ፣ በከንቱ ጊዜውን ዌስት የሚያደርግ ለማኝ። ምንድን ነው ያልኩት? የእግዚአብሔር ቃል በእኛ ውስጥ ሳይኖር እኛ በእግዚአብሔር ቃል ውስጥ ሳንኖር አይደለም እንዴ በልሳን እየጸለይ ፈውስ እንዲመጣ ምናምን ምንም ነገር ዋጋ የለውም። ኢየሱስ ያለው ይሄንን ነው። መጀመሪያ ቃሌ በእናንተ ውስጥ ይኑር፣ እኔም በእናንተ ውስጥ ልኑር፣ ብዙ ፍሬ ብታፈሩ፣ ደቀ መዛሙርቴ ብትሆኑ፣ ያን ጊዜ አባቴ በዚህ ይከብራል። ለዚህ ነው ስርዓት አለው። ጌታ ፊት ብዙ ፍሬ ለማብራት ጸጋና ኃይልን ለመለመን ስንመጣ መጀመሪያ በእርሱ ውስጥ መኖራችንን በደንብ ማረጋገጥ መቻል አለብን። ቃሉ በውስጤ ውስጥ ይኖራል ወይ? አለዚያ የማይከፈት በር ነው ስናንኳኳ የምንውለው፣ የቆርቆሮ በር ማለት ነው ይላል። ቆርቆሮ እየመጣ ጆሮአችን ውስጥ ያስተጋባል ድምፁ። ቅድም እንዳልኩት የሚያሳዝን ድምፅ፣ እንባ፣ ለቅሶ ምናምን፣ ሌላ አክቲቪቲዎች በሱ የእግዚአብሔርን ልብ አናርደውም፣ በሱም ይሰማናል ብለን የምናስብ ከሆነ በጣም ምስኪኖች ነን። ስለዚህ ስለ ልመና ሲናገር ጌታ ኢየሱስ ክርስቶስ ስለ መንፈሳዊ ልመና እንጂ ምድራዊ ኮተት ለማግበስበስ እንዳልሆነ ከዚህ አይተናል። የመጨረሻውን ሀሳብ እና እንዘጋለን። በተመሳሳይ ዮሐንስ 16 23 እስከ 24 ጌታ ሲናገር ፍጹም ደስታ የሚገኘው ታላቅ የሆነ መንፈሳዊ ነገር በመለመንና በማግኘት እንደሆነ ተናግሯል። አይደለም እንዴ በምድራዊ ነገር፣ በምድራዊ ኮተት፣ በምድራዊ በሚገኝ ነገር ፍጹም ደስታ አይገኝም። ይህንን አሁን ወደ ኋላ ብንመለስ የሰለሞን ሕይወት ለእኛ ጥሩ ምሳሌ ነው። አይደለም እንዴ አንድ ሺህ ሴቶች ጋር ለምን ሄደ ሰለሞን? ፍቅር ፍለጋ ነው። አልረካም ነበረ። አይደለም እንዴ ፍጹም የሆነን ደስታን አላገኘም ነበረ። ኢየሱስ ክርስቶስ ሲናገር ፍጹም የሆነ እውነተኛን ደስታ ለማግኘት የምትፈልጉ ከሆነ መጀመሪያ መንፈሳዊውን ነገር ለምኑ፣ ያን ጊዜ ይሰጣችኋል። መንፈሳዊውን ነገር ስታገኝ ያን ጊዜ ደስታ ፍጹም ይሆናል አለ። አስቡት፣ በዓለም ላይ ያሉ አሉ የተባሉ ሳይንቲስቶች እውቀታቸው ቢጨፈለቅ አንድ ሰው ከሲኦል ማዳን አይችሉም፣ ስለዚህም ደግሞ ደስተኞች አይደሉም። ስለዚህ ሰርተው ሄደው ተመራምረው አንድ ጫፍ ላይ ሲደርሱ አንዳንዱ ራሱን ሹት ያደርጋል፣ አንዳንዱ ያብዳል። ብዙ ሳይንቲስቶች ራሳቸውን ጨፍልቀዋል፣ ራሳቸውን አጥፍተዋል። ያበዱም አሉ፣ እስር ቤትም የገቡ አሉ። ገንዘብም ሀብትም ደስታን አይሰጥም። ኢየሱስ ክርስቶስ ያለው መንፈሳዊውን ነገር በመፈለግ በመለመን እሱን በማግኘት ግን ፍጹም ይሆናል ደስታችሁ። ጊዜያዊ ደስታን ሊሰጥ ይችላል፣ ማቴሪያል ግን አይደለም። ተመልከቱ፣ ስለ ጌታ ኢየሱስ ክርስቶስ መደሰቻ ሲናገር ኢሳይያስ 53 11 ላይ እንዲህ ይላል። እኔ አነበዋለሁ። ኢየሱስ ክርስቶስ በምንድን ነው የተደሰተው? ምንስ ነበር የሚያስደስተው የነበረው ብለን ስናይ ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃልና ኃጢአታቸውንም ይሸከማል ይላል። በምንድን ነው ደስ የሚለው? ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ደክሞ ተወግቶ ተሰቅሎ ደም አፍስሶ ሞቶ ከሞት ተነስቶ አይደለም፣ በሱ በሚያፈራው ፍሬ ደስ ይለዋል። እኔ የእግዚአብሔር ልጅ የነገስታት ንጉሥ የሆንኩ በዲያብሎስ ጭንቅላት ላይ የረገጥኩ እኮ አምላክ ነኝ ብሎ አይደለም ደስ አለው የሚለው። ኢየሱስ እኮ ትዕቢተኛ አይደለም፣ ሀምብል ነው። ትሁት ነኝ አይደለም እንዲህ ያለው የዋ እንጂ ትዕቢተኛ እኮ አይደለም። ሰይጣን እንኳን በትዕቢት ልቅጠመው ቢል አፈር ድቤ ማስበላት ይችላል። ኢየሱስ ከፈለገ በትዕቢት አይደለም፣ በትህትና ነው የመጣው። ተዋርዶ ነው የረገጠው። ተዋርዶ ነው የመታው። አሁን የጨለማው ጊዜ ነው፣ በእኔ ላይ ግን አንዳች የለውም። የተዋረደ መስሎ እየተደበደበ ደሙ እየፈሰሰ ጭንቅላቱን ረገጠ። ኢየሱስ ክርስቶስ ደስ ያለው በምንድን ነው? ደክሞ የሚደሰት ለሰው ሞቶ የሚደሰት። የራሳችንን ህይወት እዩት።
ምን ደስተው በመንደር ነው የሚያስደስተን ነገር መንደር ጻድቅ ባሪያይ አለው እግዚአብሔር ጻድቅ ባሪያይ ብዙ ሰዎችን ያጸድቃል ኃጢያታቸውን ይሸከማል የሰውን ድካም ጉድለት ተሸክሞ ደስ የሚለው ተቸግሮ ተርቦ ተጠምቶ ደስ የሚለው ጌታ ስለዚህ የማይከፈቱ በሮችን ስናንኳኳ ጊዜያችንን አንፍጅ ነው ያልኩት የማናገኛቸውን ኮተቶች ስንለምን ለማይጠቅሙ ነገሮች አይደለም ተንበርክከን ባክን ባክን ስንል ጊዜያችንን ወስ አናድርግ አይሰጠንም አናገኝም አይከፈትም አታገኝም አለ ኢየሱስ ክርስቶስ ለምን አስቀድመ እግዚአብሔር መንግስትና ጽድቁንም አትፈልጉ ከሆነ ብዙ የእግዚአብሔርን ቃል ማየት እንችላለን ባጭሩ ጌታ ኢየሱስ በተራራ ላይ የተቀመጠውን ህዝብ የነዚያ መንፈሳውያን ልመና ፍላጎት ምድራዊ እንደነበረ በደንብ ነበር ያየው አይደለም እንዴ ሁሉም የተሞላው በምድራዊ ልመና ነበር አይምሯቸው የተያዘው ማቴሪያላዊ በሆነ ነገር ነበር ኤን አይቶ ነበር ልቦናቸውና አይምሯቸው ውስጥ ያለውን ነገር አይቶ ነበር የታሰሩበት ነገር አይቶ ነበር አስቀድማቸው የእግዚአብሔር መንግስት ጽድቁን ምሹ ብሎ ጌታ ኢየሱስ ክርስቶስ የተናገረው ማቴዎስ 12 ላይ ህግም ነቢያትም የሚያስተምረው ይሄንን ነው ህግና ነቢያትን በአንድ ቃል ዘግቶ አመጣ ምንድነው መልካምን ነገር ሰጥ መልካምን ነገር ታገኛለህ መልካምን ነገር ፈልግ መልካም ነገር ይሰጣል ህግና ነቢያትም የሚያስተምሩት ይሄንን ነው መንፈሳዊውን ነገር ለምን እግዚአብሔር አምላክ ከዛሬው ትምህርት ከማቴዎስ ምዕራፍ 7 ላይ ምን ተናገረ ጌታ ያውቃል ቢያንስ አንድ ቃል እንደተወልና ቃልም ተልቁ ነገር ግን ምንድነው ለሚያንኳኳ ይከፈትለታል የሚለምንም ይሰጠዋል የሚፈልግም ደግሞ ያገኘዋል ምንን መንፈሳዊውን ነገር መንፈሳዊውን ነገር ብዙ ነገሮች ተዘግተውብን ተቆላልፈው ያሉት እኛ ዝም ብለን ምድራዊውን ነገር ብቻ እየፈለገን ያለን ስለሆነ ነው ጌታ ስሙ ይባረክ እንጸልይና እንጨርሳለን